ዛሬ ይዤላችሁ የመጣሁት አብዛኛው የስልክ ተጠቃሚ ማቃቸውን ነገሮች ነው ይዤላችሁ የመጣሁት በጣም ጠቃሚ ነገሮች ናቸው እስከመጨረሻው ተከታተሉኝ በጣም ራንደም የሆኑ ነገሮች ናቸው ስልካችሁ ላይ ብትጠቀሟቸው በጣም ይጠቅማችኋል ማለት ነው እነዚህ ነገሮች በቀላሉ አሳያችኋለሁ እንዴት አድርጋችሁ በቀላሉ እነዚህ ነገሮች በመጠቀም ብዙ ነገር እንዴት እንደምታገኙ ማለት ነው በጣም ምርጥ የተባሉት ናቸው ይሄን ቪዲዮ ላይክ በማድረግ ጀምሩ በጣም ደስ ይለኛል የመጀመሪያው ማሳያችሁ ዲቨሎፐር ሞድ ነው ዲቨሎፐር ሞድ ሴቲንግ ላይ ገብታችሁ ወርታችሁ ወርዳችሁ አባው ፎን የሚላል አባው ፎን ላይ ክሊክ ታደርጋላችሁ ከዛ በኋላ እዚህ ጋር ሶፍትዌር ኢንፎርሜሽን አለ ስታተስ ኢንፎርሜሽን አለ ሶፍትዌር ኢንፎርሜሽን የሚለውን ክሊክ ታደርጋላችሁ ቢልድ ነምበር የሚላል እሱን 7 ጊዜ ስነኩት ሰባተኛው ላይ 0 ይመጣል ማለት ነው 0 ሲመጣ ወደ ኋላ ተመለሳላችሁ 7 ጊዜ ከነካችሁ በኋላ ማለት ነው ዲቨሎፐር ኦፕሽኑ ኦፕን ይሆናል ማለት ነው አንዳንድ ጊዜ ከኮምፒውተራችሁ ጋር ታገናኛላችሁ ፋይል ሙቭ ለማድረግ እንዲሁም ደግሞ አንዳንድ ነገሮችን ለመስራት እንዲሁም ደግሞ አንዳንድ ስልካችሁን ሩት ምናም ማድረግ ለፈልጉ ትችላላችሁ እና እዚህ ጋር የዲቨሎፐር ኦፕሽን ላይ ዲቨሎፐር ሆናችሁ መጠቀም ፈልጓቸው ነገሮች በአጠቃላይ ኦፕሽኖች እዚህ ጋር ነው ያሉት እንዲሁም ደግሞ ስልካችሁን ለማፍጠን በአጠቃላይ ያሉት ሴቲንጎች እዚህ ላይ ነው ያሉት ስለዚህ ይሄንን ዲቨሎፐር ሞድ ኦፕሽን ኦን ማድረግ በጣም ይጠቅማችኋል ማለት ነው ለምሳሌ እዚህ ጋር ወደታች ስንወርድ ፎርስ ምን አረጋቸው አሉ ለምሳሌ ዳርክ ሞድ አለ ዳርክ ሞድን እዚህ ጋር ኦን ካረጋችሁት ማንኛውንም አፕሊኬሽኖችን ወደ ዳርክ ለማድረግ ይጠቅመናል ማለት ነው ዲቨሎፐር ሞድ ኦፕሽን በጣም ጥሩ ነው ብዙ ነገሮች አሉት ውስጡ ፎርስ ማድረግ ትችላላችሁ አንዳንድ አፖችን ፎርስ ማድረግ ከፈለጋችሁ ማለት ነው ቅድም እንዳልኳችሁ ደግሞ ስልካችሁ ፈጣን እንዲሆን ማድረግ ትችላላችሁ እዚህ ዲቨሎፐር ሞድ ኦፕሽን ላይ ማለት ነው እዚህ ጋር ዊንዶው አኒሜሽን ስኪሎችን በመቀያየር ማለት ነው እዚህ ጋር አኒሜሽን በጨመራችሁ ቁጥር እንትን ያለ ይመጣል በጣም ይዘገያል ለምሳሌ 1.5 ስታረጉት እንደዚህ በጣም ይዘገያል ማለት ነው ስኬል 0.5x ስታረጉት ደግሞ እንዲፈጥናል ማለት ነው ዲቨሎፐር ሞድ ኦፕሽንን ተጠቀሙት ሌላው እዚህ ጋር ሌላኛው ፊቸር ምንድነው አድቫንስድ ፊቸር አለ በጣም ጠቃሚ ነው ስልካችሁ ላይ ገብታችሁ ሴቲንግ ላይ አድቫንስድ ፊቸር አለ ለምሳሌ እዚህ ጋር ሞሽን ኤንድ ገስቸር አለ ሞሽን ኤንድ ገስቸር ላይ ስትገቡ ደብል ታፕ በመንካት ብቻ ስልኩን ማጥፋት ትችላላችሁ እቺን ኦን ካረጋችሁት ራዲዮ በተናል ውጪ ላይ ወጣችሁ ለምሳሌ ስልካችሁን ሁለቴ ደብል ታፕ ከነካችሁት እንደዚህ ይጠፋል ማለት ነው ሌላኛው ሴቲንግ ደግሞ በጣም እዛው ላይ ደስ የሚለው ሴቲንግ አለ እነዚህ በአጠቃላይ ሞሽን ኤንድ ገስቸሮች ናቸው ስልካችሁን ኮምበስ ታረጉት ስታዞሩት ምናም ያሉ ነገሮች ናቸው ዲቴል ቪዲዮ እንዲሰራላችሁ ከፈለጋችሁ ሞሽን ኤንድ ገስቸር ብላችሁ ኮመንት ጻፉልኝ ሌላኛው እዚህ ጋር ዋን ሃንድ ሞድ አለ ዋን ሃንድ ሞድ የሚጠቅማችሁ ስልካችሁ ላይ በአንድ እጃችሁ ስራ መስራት የምትፈልጉ ሰዎች ይሄን መጠቀም ትችላላችሁ ለምሳሌ እዚህ ጋር ዋን ሃንድ ሞድን ኦን ስታረጉት ላይ ትገባላችሁ ዋን ሃንድ ሞድ ክሊክ አርግታችሁ ገስቸር አለ በተን አለ ገስቸርና በተን ልዩነታቸው ምንድነው ገስቸር ላይ ካረጋችሁት ስልካችሁን ስዋይፕ ማድረግ ነው ይሄ ማለኛውን ወደ ታች ማድረግ ነው የሚጠበቅባችሁ ራሱ ይገባል ማለት ነው እንደምታዩት ማለት ነው እና ሌላ ባዶ ቦታ ላይ ስነኩ ደግሞ ተመልሶ ይመጣል ማለት ነው ዋን ሃንድ ሞድ ሆነ ማለት ነው በተን ላይ ደግሞ ስታረጉት የማለኛውን ሁለቴ ደብል ታፕ ታረጓታላችሁ ማለት ነው ሆም ስክሪኗ ማለት ነው ሁለቴ ስነኳት ራሷ እንደዚህ ትመጣለች ማለት ነው አንድ እጃችሁ ስራ መስራት የምትፈልጉ ሰዎች ይሄን ፊቸር መጠቀም ትችላላችሁ ማለት ነው በጣም አሪፍ ፊቸር ነው አድቫንስድ ላይ የጨመሩት ማለት ነው እንዲሁም ደግሞ ስክሪንሻት በጣም ታነሱ ሰዎችና የስክሪንሻቱን ደግሞ ፎርማት መቀየር የምትፈልጉ ሰዎች ስክሪንሻቱን መጠቀም ትችላላችሁ ፎርማቱን ያው መጨረሻ ላይ ስክሪንሻት ፎርማት ብላችሁ JPG ወይም PNG ማድረግ ትችላላችሁ ፎርማቱ ማለት ነው የስክሪንሻት ፎርማቱ ማለት ነው እንዲሁም ደግሞ ከአንድ በላይ አፖች መጠቀም ፈልጉ ከሆነ ዱዋል ሜሴንጀርን መጠቀም ትችላላችሁ ዱዋል ሜሴንጀርን ክሊክ ስታደርጉት እነዚህ አፖች ዱዋል መሆን ይችላሉ ማለት ነው ዋትስአፕ ፌስቡክ ሜሴንጀር ማለት ነው ሌሎች አፖችን ደግሞ ለማግኘት እንትን ማለት ይችላልላችሁ አፖቹ ክሎን መደረግ እንደሚችሉና እንደማይችሉ ቼክ ማድረግ አለባችሁ ማለት ነው ሰፖርትድ የሆኑ ናቸው እዚህ ጋር ይወጡልን ማለት ነው አጠቃላይ እና እንዲሁም ደግሞ ሰፓሬትም ማድረግ ትችላላችሁ የምትጠቀሟቸውን ኮንታክት ሊስቶች ማለት ነው የምትጠቀሟቸውን ስልክ ቁጥሮች ማለት ነው እና አድቫንስድ ፊቸር ላይ እነዚህ ፊቸሮች አሉ ሌላኛው ስልካችሁ ላይ በተጠቀሙ ደስ የሚለኝ ሌላኛው ነገር ደግሞ እንትን አለው አክሰቢሊቲ አለ አክሰቢሊቲ ፊቸር ላይ ብዙ ነገሮች አሉ ቀጥታ የምናወራቸው ለምሳሌ በድምጽ ምናምን መጠቀም የምትፈልጉ ከሆነ አንዳንድ ነገሮች ላይክ አይነ ስውር ከሆናችሁ ምናምን እዚህ ላይ ነው በጣም ብዙ ነገሮች ያሉት ማለት ነው አክሰቢሊቲ ላይ እንግባ እስቲ አንዳንድ ነገሮችን አክሰቢሊቲ ላይ ያሉትን ፊቸሮች ማለት ነው
አክሰሲቢሊቲ ላይ የቶክባክ ፊቸር አለ የመጀመሪያው ማሳያችሁ ይሄ ፊቸር ኦን ሆነ ማለት ለምሳሌ እናንተ ስልካችሁን ሳነኩ ራሱ ናቪጌት ያደርጋችኋል ማለት ነው ራሱ እየነገራችሁ እንት ማለት ትችላላችሁ ስልካችሁን መጠቀም ትችላላችሁ ይሄ ላይነ ስውሮች በጣም ሪኮመንድ ይደረጋል ማለት ነው ቪዚቢሊቲ ኢንሃንስመንት አለ እዚህ ጋር ደግሞ አሪፍ ነው ይሄ ሃይ ኮንትራስት ፎንቶቹ እንደዚህ ትልቁ ለማድረግ ማለት ነው ለምሳሌ የአይን ችግር ምናምን ካለባችሁ እነዚህን መጠቀም ትችላላችሁ ሃይላይት በተኖቹን ሃይላይት በማድረግ ማለት ነው ከለር ኢንቨርዥን ምናምን አለው ማግኒፋየር የሚያደርጋል ዊንዶውን ማግኒፋይ ማድረግ ከፈለጋችሁ ዊንዶውን ማግኒፋየር ማድረግ ይችላል ማለት ነው ተርን ኦን ከሆነ ማለት ነው ይሄን ፊቸር ኦን ማድረግ አልፈልግም ወደ ውስጥ ስንገባ ደግሞ ሌሎች አሉ ለምሳሌ ኢንተራክሽን ኤንድ ዴክስትሪ የሚላለ እዚህ ጋር ዴክስትሪቲ ነው መሰለኝ ዘይላል እዚህ ጋር አሲስታንት ሜኑ በጣም ደስ የምትለኝ ሴቲንግ ነች እቺ እንዲ ትወጣለች ማለት ነው እቺን አሲስታንት ሜኑ ኦፍ ካረጋችሁ ትጠፋለች ኦን ካረጋችሁ እቺ ትወጣለች በቀላሉ ወደ ኋላ መመለስ ከፈለጋችሁ ስክሪኑ ላይ ባለው መጠቀም ትችላላችሁ ማለት ነው ወደፊት እንደዛው ማለት ነው ስክሪንሻት ማንሳት ከፈለጋችሁ በጣም የምትጠቅም እንትነች ሴቲንግ ነች ለምሳሌ እዚህ ጋር ከርዘር አላት ከርዘሯን እንዲ መጠቀም ትችላላችሁ ስልክ ላይ የምትጠቀሙ ከሆነ ማለት ነው ልክ እንደ ኮምፒውተር ማለት ነው እና እቺ ፊቸር ምርጥ ነች አክሰሲቢሊቲ ላይ የምታገኙት ፊቸር ነች ሌላው ስክሪንሻት ምናምን አላት ውስጧ ወደዚህ ስታሳልፉ እዚህ ጋር ስክሪንሻት አላት ስክሪናችሁንም ማጥፋት በፈልጉ ማጥፋት ትችላላችሁ ለምሳሌ እቺን ተጠቅማችሁ ስክሪን ኦፍ የምትላለች እዚህ ጋር ስክሪን ኦፍ መጠቀም ትችላላችሁ ይሄን ፊቸር መጠቀም ትችላላችሁ ስልካችሁ ላይ ማለት ነው ሌላው አድቫንስድ ሴቲንጎች አሉት አክሰሲቢሊቲ በተኖች ማለት ነው ከዚህ በፊት ቮሊዩም ዳውንስ ጫኑ ምናምን የሚመጡ ነገሮች ማለት ነው እዚህ ጋር አክሰሲቢሊቲ ላይ መጠቀም ይችላልችሁ አሉ ለምሳሌ ማግኒፊኬሽን አለ ማግኒፊኬሽን ኦን ማድረግ ትችላላችሁ እዚህ ጋር choose what to use with the accessibility button ይላል መጠቀም የሚፈልጉትን በቀላሉ በሾርት ከት መጠቀም ትችላላችሁ color correction high contrast fonts ምናምን አሁን እዚህ ጋር ቹዝ ካረጋችሁ በቀላሉ እንደዚህ መጠቀም ትችላላችሁ ኖርማሊ እዚህ ጋር ኦን ማድረግ የማልፈልገው ነገር አለ ሙት ኦል ሳውንድስ የሚለው ለምሳሌ ከተን እዚህ ጋር ጥግ ላይ ያለችዋን ክሊክ ካረጋችሁ በቀላሉ እነዚህ ይወጣላችኋል ማለት ነው ሾርት ከት ናቸው በቀላሉ አክሰሲቢሊቲ በተን እንደዚህ መጠቀም ትችላላችሁ በጣም ብዙ ፊቸሮች አሉት መጠቀም ትችላላችሁ ማለት ነው አድቫንስድ ሴቲንግም አለ ውስጡ ማለት ነው አሁን ያሉት አክሰሲቢሊቲ ውስጥ ነኝ በሚቀጥለው ደግሞ የቀሩትን ይዤላችሁ መጣለው አይ ቲንክ ይበዛሉ ብዬ ስላሰብኩ ነው በጣም ብዙ ነገሮች አሉ እዚህ ላይ አክሰሲቢሊቲ ላይ ራሱ ያልነካዋቸው ማለት ነው ከተመቻችሁ እንግዲህ ፎሎ ማድረጋችሁን አትርሱ አይ ሚን ሰብስክራይብ ማድረጋችሁን አትርሱ ይመቻችሁ